Este ele tá aqui. Ele tá aqui. በቃ ደርቀሻለሁ። በቃ ነይ በቃ ነይ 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 ልብሴን ራሱ አበላሸሽ። ልቀቂ እሺ ልብሴ። በርዶሽ ነው? በረደሻ? ልቀቂ እሺ ልብሴ። በቃ ደርቀሻለሁ። በረደሻ? መተሻታል። ድምፅ እራሱ አልተመቸኝም። አንቺ መተሻት አላ ቤትሻ ስትመጣ ነው እንደዚህ ያለ እንደዚህ የምትሆነው። ወይ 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 የትማር ውስጥ ነው በቃ ችግር ይለማለ። ና የትማር ውስጥ ማለው እኔ እንደዚህ ቅፍ የምታደርገኝ ብሎ ነገር ስትሆን